ሰበር ዜና የአርማጮ ጀግና ፋኖ ሲሳይ አሸብር ከመከላከያ ከበባ ወጥቷል። በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግና ፓርቲ ፍርክስክሱ እየወጣ ነው ተባለ። ህዋት በመቀሌ ተቃውሞን እያስተናገደች ነው። በመቀሌ ከተማ አቅራቢያ የሚገኙ በጦርነት ወቅት የአካል ጉዳት የደረሰባቸው ታጣቂዎች ትናንት ሰላማዊ ሰልፍ አድርገዋል። ኦህዴድ መራሹ የብልጽግና ገዛስ ተከፋይ የሆኑ የሳይበር ሰራዊት በማዘጋጀት በሐሰተኛ አካውንት በመክፈት ወደ ስራ ማሰማራቱ ተገለጸ። ጤና ይስጥልን የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አርማሽ ተመልካቾቻችን፣ በያላችሁበት አክብሮታዊ ሰላምታችን ድረስ ይያልን። አሁን ለሰዓቱ የደረሱናን ሰበር መረጃዎች ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆናችሁ ቀደም ሲል ያሰማናችሁንና ሌሎች መረጃዎችንም የምናርሳችሁ ይሆናል። አብራችሁን የአርማጮ ጀግና ፋኖ ሲሳይ አሸብር ከመከላከያ ከበባ ወጥቷል። ፋኖ ሲሳይ አሸብርና አባላቶቹ በምዕራብ አርማጮ ወረዳ አብራጅራ ከተማ በቅርብ ርቀት በሚገኝበት ካምፕ ውስጥ በአገዛዙ ሰራዊት ተከቦ ነበር። በአገዛዙ ሰራዊት ታፍነው ከፍተኛ ውጊያ እያደረጉ የዋሉት ፋኖ ሲሳይ አሸብርና አባላቶቹ በከፍተኛ ጀግንነት ከበባውን ሙሉ ለሙሉ ሰብረው ወጥተዋል። በውጊያው በርካታ የአገዛዙ ሰራዊት እስከ ወዲያኛው ሲሸኙ፣ ከፊሎችም ከነሙሉ ትጥቃቸው እጃቸውን ለአርበኞቹ መስጠታቸው ተሰምቷል። የአብይ ሰራዊት በታጠቀው ኃይል ጋር የሚደርስበትን ሽንፈት በንጹሃንና አቅመ ደካማዎች ላይ የሚወጣው ሰሞኑን የደረሰበትን ሽንፈት ለመበቀልም ትላንትና ዛሬ በሸዋሮቢት ትናንት 3 ዛሬ 4 በድምሩ 7 ሰላማዊ ነዋሪዎች መሀል ከተማ ላይ በጭካኔ ተገለዋል። ለሸዋሮቢት፣ ለደብረ ብርሃን፣ ለደብረ ሲና ጣርማበር ከተማና ሌሎች ከተሞችም ነዋሪ የሆናችሁ ወጣቶች ራሳችሁንና ቤተሰቦቻችሁን ከግፈኛው የኦሮሞማ መንግስት ገዳይ ኃይል እንድትከላከሉም ጥሪ ቀርቧል። በሌላ በኩል ኦህዴድ መራሹ የብልጽግና ገዛስ ተከፋይ የሆኑ የሳይበር ሰራዊት በማዘጋጀት በሐሰተኛ አካውንት በመክፈት ወደ ስራ ማሰማራቱ ተገለጸ። በአዲስ አበባ በተለይም የአራዳ ክፍለ ከተማ ተከፋይ የብልጽግና ፓርቲ የሚዲያ ሰራዊት አባላት ሲሆን፣ ከዚህ ውስጥም የተወሰኑ የሚዲያ ስራውን የሚመሩ የወረዳና የክፍለ ከተማ ካድሬዎች ይገኙበታል ተብሏል። እነዚህም ሰዎች ብልጽግና የህዝብ ድጋፍ ያለው ከሚያስመስሉት ተግባር ዋነኛው የጋራ የዋትሳፕና የቴሌግራም ቡድን አላቸው። ስራቸውም የብልጽግና ገጽ የፋና የኢቢሲ ዋልታ ላይ የሚለጠፉ ማስጠንቀቂያ መግለጫ ቢጤዎችን ፖስት ከመደረጋቸው በፊት አንድ የብልጽግና አባል ወይንም ተከፋይ በትንሹ 10 ፌክ አካውንት ይኖረዋል። በተመሳሳይ ሰዓት ዝግጁ እንዲሆኑ ይደረግና ፖስት በሚደረግበት ጊዜ ቀድሞ የተዘጋጀ አጫጭር ኮሜንቶችን በየግሩፓቸው ይቀመጣሉ። እነሱም የተለጠፈውን መግለጫ ሚሆን ማላገጫ ሳያነቡ ተንደርድረው ኮሜንት ላይ ገብተው አድርጉ የተባሉትን የሚያደርጉ ተከፋይና በተለያዩ ጥቅማቸው የተጠበቀ የብልጽግና ልሳኖች ናቸው። ይህ ብቻ ሳይሆን ከብልጽግና ፓርቲ ጽህፈት ቤት በውስጥ በኩል የሚሰጣቸውን አጀንዳ በተመሳሳይ ሰዓት የሚያራግቡ ናቸው። በመጨረሻም እነዚህ ቡድኖች ከፓርቲ ተልዕኮ ተሰጥቷቸው በሚኖሩበት አካባቢ በርካታ ወጣቶችን እየጠቆሙ የሚያሳስሩ በመሆናቸው የአካባቢው ህዝብን በሚያደርጉት ድርጊት ተሸብሮና ፈርቷቸው እንደሚኖር ይታወቃል። ይህ መረጃ አዲስ አበባ ከተማ አስተዳደር 11 ክፍለ ከተሞች ይህ ያጋራ ነው የአራዳ ክፍለ ከተማ ነው። በሌሎች ክፍለ ከተሞችና ወረዳዎችም እንደዚሁ ይደረጋል። የብልጽግና አገዛዝ የሳይበር ሰራዊት ተብየው የብሔር ብሔረሰቦችን ባንዲራ ሰቅሎ ኢትዮጵያ የሚል ዘፈን ከፍቶ ለኢትዮጵያ የቆሙትን ሲሳደብ ይውላል። ኢትዮጵያን ሲያፈርስ የሚውለው የብልጽግና አገዛዝ ሲያሞካሹ ይውላሉ። እኛን እየተፋለመ የሚገኘው የአገዛዙ የሚዲያ ሰራዊት በሳይበር አውደ ውጊያ እየተዘረረ እንደሚገኝ ልንገልጽላችሁ እፈልጋለሁ ሲል ጋዜጠኛ ሙልጌታን በርብር በማህበራዊ የፌስቡክ ትስስር ገጹ አስታውቋል። በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግና ፓርቲ ፍርክስክሱ እየወጣ ነው ተባለ። በአብይ አህመድ የሚመራው ብልጽግና ፓርቲ መጀመሪያ ላይ ዲሞክራሲን አሰፍናለሁ፣ ለህዝብ የተረጋጋ ህይወትን እፈጥራለሁ፣ በነጻነት የመናገርን መብት አከብራለሁ ብሎ የገባ ቢሆንም አሁን ግን በተቃራኒ ሆኖ በህዝብ ላይ ሽብርን ከማንገስ አልፎ እየመራውት ነው የሚለውን በተለይ ደግሞ ስልጣን ወንበሩን ያቆናጠጠውን ህዝብ እየጨፈጨፈ ነው። በተረኝነት መንፈስ በርካታ ግፎችን እየፈጸመ ያለው ብልጽግና መንግስት የህዝብን ስሜት ጥያቄና ፍላጎትን ከማዳመጥና ከመመለስ ይልቅ ለመንበረ ስልጣኑ ብቻ በማሰብ አምባገነናዊ ስርዓትን ዘርግቷል። ህጻናትን ሳይቀር እየገደለ ሀሳባቸውን በነጻነት የሚገልጹትን ደግሞ በማፈን ነውር የተሞላበት ድርጊት መፈጸሙን ተያይዞታል። ከዚህ በፊት ይህንን የብልጽግና መንግስት አካሄድ ደግሞ የኮነኑና የተቃወሙ ደግሞ እልፍ ናቸው። አብይ አህመድ ግን ከመታረም ይልቅ በህዝብ ላይ መሳለቅን፣ ህዝብን በማደናገርና በማወናበር ላይ ተጠምዷል። ይህ አካሄዱም የራሱን መንግስት ፍርክስክሱን እያወጣ ነው። በርካታ
የስራ ኃላፊዎች ከስራ ገበታቸውና ከብልጽግና ፓርቲ የወጡ ነው። ከሰሞኑም የሽዋሮቢት ከተማ የብልጽግና ወጣቶች ሊግ ኃላፊ ታምራ ሰለሞን በገዛ ፈቃዳቸው ከብልጽግና ፓርቲ መውጣቱን እንዲሁም ኃላፊነቱን መልቀቁን ይፋ አድርጓል። ምክንያቱም ደግሞ ከቅርብ አመታት ወዲህ መንግስት እንደ መንግስት መስራት ያለበትን የቤት ስራዎችን ወደ ጎን ትቶ በተለያዩ የፖለቲካ አሻጥሮች የአማራን ህዝብ በየቦታው ሰላሙን አጥቶ እንዲኖር በማድረግ ከኖርበት ርስቱና ከቀየው በማፈናቀል በማንነቱ ብቻ ተለይቶ እንዲገደል በጅምላ እንዲቀበር በማድረግ አለፍ ሲልም የፖለቲካና ኢኮኖሚያዊ አቅሙን ሚዛን በማሳጣት አማራን አንገቱን እንዲደፋ የሚያደርገው ግፍና በደል ከጊዜ ወደ ጊዜ የሚቆም መስሎን ተስፋ በማድረግ በትግስት ስንጠባበቅ ነበር ያለው ታምራት፣ አሁን ግን ነገሮች ከመሻሻል ይልቅ እየባሰባቸው በማምጣታቸው ሲል ነው ያጋራው። ኃላፊው ገዢ ፓርቲም ይሁን መንግስት ለህዝብ ፍላጎት ጆሮ ከመስጠት ይልቅ ከፍተኛ የሆነ እብሪት ውስጥ በመግባት በይዋጣልን የፖለቲካ አካሄድ ሀገሪቱ ወደ ለየለት ትርምስ ውስጥ እንድትገባ እያደረገ ባለው ያለሰለሰ ጥረት ባለመስማማት በገዛ ፈቃዴ ከኃላፊነት ለቅቅ ያለው ሲል አስታውቋል። ይህ በእንዲህ እንዳለ ከዚህ በፊት በርካታ አመራሮች በገዛ ፈቃዳቸው ብልጽግናን ለቀው መውጣታቸው የሚታወስ ነው። እንዲሁም የአብይ አህመድ በአማራ ህዝብ ላይ ሁሉን አቀፍ ጦርነት አስቀጥሎበታል። የብልጽግና መንግስት በአማራ ህዝብ ላይ የከፈተበት ጦርነት ጭካኔ የተሞላበት ሁሉን አቀፍ ነው። በመሳሪያ የታገዘው ጦርነት እንዳለ ሆኖ የኢኮኖሚ የስነ ልቦና ጦርነቱም እንደቀጠለ ነው። በየአካባቢው በንጹሃን ላይ የሚፈጸመው መንግስታዊ ሽብር ግድያ፣ እንዲሁም የነባር ባህላዊ ሃይማኖታዊ እሴቶች መደፈር የስነ ልቦና ጥቃቱ አካል ነው። አሁን ላይ የመንግስት ወታደሮች የህዝቡን የአይበገሬነት ስነ ልቦና ለመስበር ፍርሃት ለማንገስ ያልታጠቁ ንጹሃንን እየገደሉ ይገኛሉ። ለአብነትም በአውሮፓ የህግና ፍትህ ማዕከል መረጃ መሰረት በደብረ ኤልያስ 576፣ በቆቦ ከተማ 13፣ ሸዋሮቢት 11፣ ወልዲያ 4፣ ደንበጫ 3፣ ደብረ ወርቅ 3፣ መራቤቴ 7፣ ጨዋሂት 9፣ ደላንታ 3፣ አምባሰል 2 ያህል ያልታጠቁና ራሳቸውን መከላከል የማይችሉ ንጹሃን አማራዎች በመንግስት የታጠቁ ኃይሎች ተገለዋል። የኢኮኖሚ ጦርነቱ ገበሬውን የማዳበሪያ የምርጥ ዘር አቅርቦት በመከልከል እንዲሁም ከ438 በላይ ባለሀብቶችን ሀብት በማገድና በመውረስ በህዝባችን ላይ የማይተካ ጉዳት እንዲያደርስ ተደርጎ እየተከወነ ነው። ይህንን ጥቃት መመከት የሚቻለውም ደግሞ ሁሉን አቀፍ የትግል እንቅስቃሴ ማድረግ ሲቻል ነው። ከዚህ ጋር ተያይዞ ሁሉንም ነገር የግንባር ትግል ለሚያደርገው ፋኖ ትተን መቀመጥ የለብንም የሚሉት መረጃ ምንጮቻችን፣ የእኔ ድርሻ ምን ይሆን? ምንስ ማድረግ እችላለሁ? ሙያዬ ለትግሉ የሚያበረክተው አስተዋጽኦ ይኖር ይሆን? የሚሉትን ጥያቄዎች ለራሳችን መጠየቅ ይገባልም ብለዋል። ህወሓት በመቀሌ ተቃውሞ እያስተናገደ ነው። በመቀሌ ከተማ አቅራቢያ የሚገኙ በጦርነት ወቅት የአካል ጉዳት የደረሰባቸው ታጣቂዎች ትናንት ሰላማዊ ሰልፍ አድርገዋል። በነጭ ወረቀት የስንብት ደብዳቤ አንቀበልም ብለዋል። የትግራይ ጊዜያዊ አስተዳደር ከ55,000 ታጋይ በላይ ወደ ማህበረሰቡ እንዲቀላቀሉ አድርጊያለሁ ማለቱ ይታወሳል። መቀሌ በርካታ ቁጥር ባለው ሰራዊት ተጨናንቃለች። በመቀሌ አቅራቢያ ከ40,000 በላይ በጦርነት ወቅት የአካል ጉዳት ደርሶባቸው ቤተሰቦቻቸው እንዳያገኟቸው ስማቸው ና አድራሻቸውን ጭምር ቀይረው በመጠለያ እንዲቀመጡ የተደረጉ ስለመኖራቸውም ተናግረዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች ይዘናችሁ እናልፋለን። አሜሪካ በመፈንቅለ መንግስት የተወገዱትን የኒጀር መሪን እንደምትደግፍ ገለጸች። ከአሜሪካ በመፈንቅለ መንግስት ለተወገዱት የኒጀር ፕሬዚዳንት መሐመድ ባዙም ያለሰለሰ ድጋፍ እንደምታደርግ ገልጻለች። አሜሪካ በመፈንቅለ መንግስት ለተወገዱት የኒጀር ፕሬዚዳንት መሐመድ ባዙም ያለሰለሰ ድጋፍ እንደምታደርግ ገልጻለች። የሀገሪቱ ፕሬዚዳንት መሐመድ ባዙም በክቡር ዘር መሪያቸው ጄኔራል አብዱራህማን ቺያኒ ወይም በተለምዶ ኦማር ቺያኒ በተመራ መፈንቅለ መንግስት ከስልጣናቸው ተነስተዋል። የአሜሪካ የውጭ ጉዳይ ሚኒስተር አንቶኒዮ ብሊንከን መሪውን መሐመድ ባዙምን በቁጥጥር ስር ለዋላቸው ግለሰቦች ማስጠንቀቂያ አስተላልፈዋል። ለሀገሪቱ የሚደረገው በመቶ ሚሊየን የሚቆጠር እርዳታን አደጋ ውስጥ እንደሚከተው ነው የተናገሩት የውጭ ጉዳይ ሚኒስተሩ። የቀድሞ ፕሬዚዳንት ክቡር ዘር መሪ የኒጀር አዲሱ መሪ መሆናቸውን አውጀዋል። ፕሬዚዳንት መሐመድ ባዙም ኒጀር ከፈረንሳይ ቅኝ ግዛት በጎርጎሳውያን 1960 ነጻ ከወጣች በኋላ የሀገሪቷን መሪ እንዲተኩ ለመጀመሪያ ጊዜ የተመረጡ መሪ ናቸው። በአካባቢው ከሚገኙ ጽንፈኛ ታጣቂዎች ጋር በሚደረግ ውጊያ ምዕራባውያኑ እንደ ቁልፍ አጋር ይቆጥራቸዋል። በራስ
ራሳቸው ጠባቂዎች ታግተው የሚገኙት ፕሬዝዳንት በጥሩ ጤንነት ላይ እንደሚገኙም ይታሰባል። ብሊንከን ፕሬዝዳንቱ ለሁለተኛ ጊዜ በስልክ ያናገሯቸው ሲሆን አሜሪካ በኒጀር ህገ መንግስታዊ ስርዓቱ ሙሉ በሙሉ ወደ ቀደመ ሁኔታ እንዲመለስና ዲሞክራሲያዊ አስተዳደር ለማረጋገጥ ተሰራለች ብለዋል። ከፕሬዝዳንት መሐመድ በፊት የኒጀር መሪ የነበሩት መሐማዱ ኢሶፋን ብሊንከን ያናገራቸው ሲሆን መሐመድ ባዙንም በቁጥጥር ስር የዋሉ ግለሰቦች ለአመታት የተደረገውን የተሳካ ትብብርና በመቶ ሚሊዮኖች የሚቆጠር ዶላር እርዳታን አደጋ ላይ መጣላቸው ያሳዝናል ሲሉ መናገራቸውን የአሜሪካ የውጭ ጉዳይ ቢሮ ቃል አቀባይ ማት ሚለር ተናግረዋል። የተባበሩት መንግስታት የጸጥታው ምክር ቤት ፕሬዝዳንቱ ያለምንም ቅድመ ሁኔታ በአስቸኳይ እንዲፈቱ ጠይቋል። ምክር ቤቱም በተጨማሪ ህጋዊ መንግስትን ኢህገ መንግስታዊ በሆነ መልኩ ለመቀየር የሚደረግን ጥረት አውግዟል። የቀድሞ ቅኝ ገዥዋ ፈረንሳይ በበኩሏ መፈንቅለ መንግስቱን ላካሄዱ መሪዎች እውቅና እንደማትሰጥና የፕሬዝዳንት መሐመድ ባዞምን አስተዳደር ብቻ እንደምትቀበል ተናግራለች። በቡርኪና ፋሶና ማሊ ተመሳሳይ መፈንቅለ መንግስት መደረጉ የሚታወስ ሲሆን በኒጀርም ተመሳሳይ ሁነት መከናወኑ የሳህልን ቀጠና የበለጠ አደጋ ውስጥ ከቶታል። መፈንቅለ መንግስቱ በአፍሪካ ህብረት፣ የምዕራብ አፍሪካ ቀጠናዊ ቡድን፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅትን ጨምሮ በዓለም አቀፍ አካላት ሙሉ በሙሉ ተወግዟል። የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዘገባዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።